እንኳን ወደ ገብርኤል ዩቲዩብ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ፣ ኮሜንት እንዳይረሳ። አዳዲስ ቪዲዮዎችን ስለቅ ቀድሞ ኖቲፊኬሽን እንዲደርሳችሁ ለዚህ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑ እያልኩኝ እንዲሁም ደግሞ ይህ ቪዲዮ ቫይራል እንዲወጣ ላይክ፣ ኮሜንት፣ ሼር እንድታደርጉ እያልኩኝ ቀጥታ ዘር ወዳስኩላችሁ ቪዲዮ ማለፍ ይሆናል። ዛሬ ላይ እንግዲህ ስለ ቱ ማርኬት የምናወራ ይሆናል። እንዲሁም ስለ ማስተር ኮምባትም አንዳንድ ነገሮችን የምጠቁማችሁ ይሆናል ማለት ነው። ስለዚህ ቻናሉን ሰብስክራይብ ላይክ አድርጋችሁ ጀምሩት እያልኩኝ ቀጥታ ወደ ቪዲዮ። እንደምትመለከቱ እንግዲህ ቱ ማርኬት ትላንትናና በቀደምነት አካባቢ ሊስት ይደረጋል ተብሎ ሴፕቴምበር 2 ላይ እየተጠበቀ ካውንት ዳውን እየቆጠረ ነበር። ነገር ግን በተገላቢጦሽ ወደ ኦክቶበር ሌት ኦክቶበር ላይ ሄዷል፣ ተዛውሯል ብሏል ማለት ነው። ነገር ግን ክራይቴሪያዎቹን አንጥቻለሁ ብሏል። እንደምትመለከቱ ስድስት ክራይቴሪያዎችን ሌቭል አፕ ወይም ደግሞ ግሬድ አፕግሬድ እንድናደረግ አስተዋውቋል ማለት ነው። እንደምትመለከቱ ስድስት ክራይቴሪያዎችን አንጥቷል። የመጀመሪያው ድሮፕ ጌም ሪዛልት ነው። ሁለተኛ ዴይሊ ቼክ ኢን አለው። ቶማቶ ፋርሚንግ ፍሪኩዌንሲ ነው፣ እንግዲህ በተደጋጋሚ ፋርሚንግ የማድረግ ማለት ነው። ሌላው ዴይሊ ማይስተሪ ኮድ ነው። ሌላው ታስክ ኮምፕሌሽን እና ሪፈራል ጋር በተያያዘ እነዚህን ማድረግ አለባችሁ። አፕግሬድ የምታደርጉት በእነዚህ ነው እና ሊስትም የሚሆነው ቶክን ጀኔሬሽን ኢቨንቱ ማለት ነው ሌት ኦክቶበር ይላል። እንግዲህ ኦክቶበር ላይ ራሱ ስፔሲፊክ አልሆነ ማለት ነው። ከዚህ ይልቅ በትክክል ቀናቸውን ያሳወቁት ሶስት ኤርድሮፖች አሉ። የመጀመሪያው እንግዲህ በጣም ዘ ቢገስት ኤርድሮፕ የሚባለው ሀምስተር ኮምባት ነው። በሁለተኛ ደረጃ ደግሞ መስኩ ኢምፓየር፣ በሶስተኛ ደረጃ ደግሞ ዘ ሎስት ዶግ የተባለውም እንደዚሁ ቀኑን አሳውቋል ማለት ነው። እነዚህ ሶስቱ ኤርድሮፖች ቀናቸውን አሳውቀዋል። ስለዚህ እነዚህን እንግዲህ በደንብ እንዲሰሯቸው ሪከመንድ አድርጋችኋለሁ። ይህንንም እንግዲህ የለፋችሁ ለፍታችሁበታል። አሁንም ታስኮቹን በመፈጸም አፕግሬድ እያደረጋችሁ እንዲጠብቁ ላለሁኝ። ምክንያቱም ለፍተን ለፍተን እኔ እንኳ ያው ብዙ አልለፈሁበትም፣ ገና እየጀመርኩ ነበር ለእናንተ ለማሳየት ማለት ነው። ብዙ ልጆች ጥያቄ መሰረት ማለት ነው። እንደምትመለከቱት ወደ 131 ሺህ አካባቢ ነው። እንደምትመለከቱት እዚች ቦታ ላይ ነው እንግዲህ አፕግሬድ ማድረግ አለባችሁ በስታር እያለ በየጊዜው ስታሮችን መሰብሰብ ይኖርባችኋል። ስታሮችን አፕግሬድ ከሎወር ዝዳር ደረጃዎች አሉ ልክ እንደ ፊክስ ልቨርስ ማለት ነው። ስለዚህ ይሄ ነገር እንግዲህ ፌክ መቼም እስካሁን ድረስ ሄዷል ላይሆን ይችላል፣ እንግዲህ አያስታውቅም ሊሆንም ይችላል። ነገር ግን እኛ ከመስራት አናቆምም ማለት ነው። ምክንያቱም እስከዚህ ደረጃ ድረስ ዘርሰዋል ማለት ነው። ብዙ ተከታይም አላቸው። ስለዚህ ወጠር አድርጋችሁ ስሩት እላለሁኝ። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። እንደምትመለከቱት አፕግሬድ እያደረጋችሁ ነው በስታር። ለምሳሌ እዚህ አሁን 8 ላይ ለመድረስ 3 ስታር ያስፈልገኛል። እዚህ ሌቭል አፕ ብለው ሌቭል አፕ አያደርግልኝም ማለት ነው። ስለዚህ ዋሌታችሁን ኮኔክት አድርጋችሁ በተስፋ እንድትጠባበቁ እላለሁኝ። እዚህ ቦታ ላይ ታስኮቹን እየሰራችሁ እዚህ ጋር ፋርሚንግ የሚለውን ትሰራላችሁ። እዚህ ቦታ ላይ ደግሞ ፕላይ የሚለውን ትጫወታላችሁ። እዚህ ጋር ዋሌት ኮኔክት ማድረግ ይኖርባችኋል ማለት ነው። ይህንን ያው ስለተናገሩ $1 ያው ብዙዎቻችን ስንሯሯጥ ወይም ደግሞ ስትሯሯጡ እንደነበሩ ይታወቃል። ይህንን $1 ወደ ዋሌት እንትን ለማለት ማለት ነው ለማስገባት። ስለዚህ አሁን ላይ ተረጋግታችሁ ኦክቶበር ላይ ነው መረጋጋት ያስፈልጋል ማለት ነው። ሌላው ፍሬንድ እዚህ ቦታ ላይ መጋበዝ እየጋበዛችሁ ብዙ ኤርድሮፖች ኮይኖችን ማግኘት ትችላላችሁ ማለት ነው። ይሄ ሆም አለው። ሆሙ ላይ እንደዚህ ይመጣል ማለት ነው። ታስኮቹ ደግሞ እዚህ ጋር የተለያዩ ታስኮች ይኖራሉ። እነዚህን ታስኮች እየፈጸማችሁ አሁንም በተስፋ እንዲጠብቁ ትላለሁ። ሌላው እንግዲህ ሀምስተር ኮምባት ነው። ሀምስተር ኮምባት እንግዲህ በጣም ብዙ ሰው ጥያቄ እየጠየቀ ይገኛል ማለት ነው። ሀምስተር ኮምባት ላይ ወደ ሀምስተር ንግ እንግዲህ በሁለተኛ ደረጃ ደግሞ የምናየው ሀምስተር ኮምባት ነው። ሀምስተር ኮምባትም ላይ እንግዲህ ብዙ ታስኮች አሉ። እነዚህን ታስኮች ፈጸም ፈጸም አድርጉ። ምክንያቱም 22 ቀን እየቀረቡ ነው ማለት በዚህ በ22 ቀን እንግዲህ ብዙ ቶክኖችን ወይም ደግሞ ኮይኖችን መሰብሰብ ይኖርብናል ማለት ነው። እዚህም እንደምትመለከቱት በጣም አሪፍ አለች። እስከ 50 ሺህ እንደ ሌቭላችሁ ሊወሰን ይችላል። ይቺ ቲክ መጣች ድረስ ይችንም ሰብስቧት ማለት ነው። ይቺ በጣም ሄክሳ ፐዝሏ በጣም አሪፍ ናት። እዚች ቲክ መጣችላችሁ ድረስ የቀኑን የምታገኙት እስከ 50 ሺህ ሊሆን ይችላል። እንደ እናንተ እንደ ሌቭል ደረጃ ሊወሰን ይችላል። ለምሳሌ እኔ እስከ 50 ሺህ ድረስ ነው በቀን አንድ ጊዜ የሚሰጠኝ ማለት ነው። ይቺ ቲኳ እስከ መጣች ድረስ 50 ሚሊዮን ድረስ ማለት። ሌሎቻችሁ ደግሞ 40 ሚሊዮን ሊሆን ይችላል፣ 20 ሚሊዮን ሊሆን ይችላል። እንደ ደረሳችሁበት እንደ ፕሮፊት ፐር ሀወራችሁ ስለሚወሰን ማለት ነው። ስለዚህ በዚህ መልኩ ሀምስተር ላይ የቀሯችሁን ታስኮች ለመስራት ሞክሩ።
እነዚህ ሶሻል ሚዲያዎቻቸውን ሁሉንም ሰብስክራይብ ማድረጋችሁን፣ ቲክ መሆናቸውን፣ ሶስት ፍሬንድ እዚህ ጋር ማሟላታችሁን፣ አንዳንድ እነዚህን ክራይቴሪያዎች ብታሟላቸው በጣም አሪፍ ነው። ምክንያቱም አስቀድመው ስለተናገሩ ወደ ኋላ የሚመለሱበት አይሆንም ማለት ነው። ልክ እንደነ ቱ ማርኬት ወይም ደግሞ ቶማቶ እንደገና ተመልሰው ሌላ ክራይቴሪያዎችን እንትን አይሉም። ያን ጊዜ ቶክኑ ሊስት ሲሆን በዛ መስፈርት ብቻ ነው የሚቀጥለው ማለት ነው። እያንዳንዱን እዚህ እየገባችሁ ታስኮቹን ፈጽሙ፣ ስሩ። ከበድ ያለ ወይም ደግሞ ከብዶኛል ይሄ ታስክ ወይም ደግሞ ይሄ ብታስረዳኝ የምትሉት ካላችሁ ዲስክሪፕሽን ቦክስ ላይ አስቀምጡልኝ ማለት ነው። ሌላው በሶስተኛ ደረጃ የምንመለከተው እንግዲህ መስኩ ኢምፓየር ነው። መስኩ ኢምፓየርም ምን አድርጓል ማለት ነው? አሁን ላይ ወደ 26 ቀን እየቀረ ነው ማለት ነው። መስኩ ኢምፓየርም ማየት እንችላለን። ወደ መስኩ ኢምፓየር ገብተን ቀን እየቆጠረ ይገኛል። ይሄንንም እንግዲህ በርትታችሁ ወጥራችሁ ስሩ ማለት ነው። ስለዚህ ወጥሮ የሰራ የተሻለ ያገኛል ማለት ነው። እንደምትመለከቱት 17 ቢሊዮን አካባቢ ነኝ እኔ፣ ያን ያህል ብዙ አልሰራሁም ማለት ነው። ስለዚህ ይህንንም ወጠር አድርጋችሁ እንዲሰሩ ላለሁኝ። ምክንያቱም ቀን እየቆጠረ ይገኛል። 26 ቀን ነው የቀረ ማለት ነው። እንግዲህ ስትገቡ ቀኑን ያሳውቃችኋል ማለት ነው። ልውጣና ላሳያችሁ። አሁን ስወጣ ስገባ ቀኑን እዚህ ቦታ ላይ ይነግረናል ማለት ነው። እዚህ ቦታ ላይ ስትገቡ ስንት ቀን እንደቀራችሁ ቀኑን ይናገራል ማለት ነው። 27 ቀን ነው የቀረው ማለት ነው። ስለዚህ 26 27 እያለ 26 ላይ ነው ዛሬ ያለው ማለት ነው። ስለዚህ ወጠር አድርጋችሁ ስሩ። በአራተኛ ደረጃ እንግዲህ የምናየው ካት አለ፣ ዶግ አለ። ዶግን ሎስት ዶግ ማለት ነው። ሎስት ዶግንም እንደዚሁ ስሩት። ሌላው ጎት አለ። እነዚህንም ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ሁሉንም ወጠር አድርጋችሁ ስሯቸው። ምክንያቱም እስከ 1000 ዶላር ያገኙ አሉ ከዶግ 2000 ዶላርም ያገኙ አሉ። እንግዲህ ይህን ማግኘት ማለት በጣም አሪፍ ነው። እስከ 400 እስከ 200 ሺህ ብር ማግኘት ማለት በአንድ ጊዜ በጣም አሪፍ ስለሆነ፣ ስለዚህ እነዚህን ታስኮች ወጠር አድርጓቸው ስሩ። ሳሰሩ ግን ብዙ ልጆች የምጠይቁኝ አላችሁ፣ ይሄ ይሄ እንዴት ነው ይሄ እንዴት ነው? መጀመሪያ መስራት ነው። በቃ ወጠር አድርጋችሁ ስሩ። ፌክም ሆነ ትክክለኛም ሆነ መጀመሪያ መስራት ያስፈልጋል። የሰራ ሰው ነው። ለምሳሌ አምስት ኤርድሮፕ ብትሰሩ ከአምስቱ ሁለቱ የሶስቱ ሊስት ሊደረጉ ይችላሉ፣ በትክክል ማለት ነው። ለምሳሌ እኔ አንድ ምሳሌ ላንሳላችሁ። ፊክስልቨርስ ብዙ አልሄድኩም ነበር፣ ከአምስት በላይ ሆነ ሞክሬ ነበር። ስለዚህ በእሱ አልተሳካልኝም። ዶግን ያን ያህል ባልሰራም እስከ 100 ዶላር አካባቢ ያገኘሁበት አለ። ስለዚህ ተሳክቷል ማለት ነው። አሁን ቱ ማርኬት ያው ግራ እየሞከርኩ ነው። ማን አለ ሀምስተር ኮምባስ ሰርቻለሁ፣ ያው ብዙ ሰርቻለሁ ማለት እችላለሁ። 2.6 ቢሊዮን ደርሻለሁ ማለት ነው። ምስኩን ፔየርም ጥሩ ላይ ነው። ታፕ ስዋፕም አለ የተረሳ ታፕ ስዋፕም ከመቶ ሚሊዮን በላይ አለኝ እሱንም። ስለዚህ በዚህ መልኩ መስራት ይኖርባችኋል እላለሁኝ። ስለመጣችሁና ይህን ቻናል ሰብስክራይብ ስላደረጋችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ማንኛውም ጥያቄ ካላችሁ ቴሌግራም ላይ ስለምመልስላችሁ ዲስክሪፕሽን ቦክስ ላይ አለ ወይም ደግሞ ዩቲዩብ ቻናሌ ላይ ስላለ ቴሌግራም አካውንቴ፣ በዛ ጥያቄዎችም ማስተናገድ እችላለሁኝ። ማንኛውንም ጥያቄ መመለስ የምችላቸውን መልስላችኋለሁ። ስለመጣችሁና ይህን ቻናል ተመራጭ ስላደረጋችሁልኝ አመሰግናለሁ። ክበሩልኝ። መልካም ጊዜ።